ማህበራዊ ፍርድ ቤቶችን በህግ በመደገፍና በማጠናከር የፍትህ ተደራሽነትን ለማሳደግ እየተሰራ መሆኑን የአማራ ክልል ፍትህ ቢሮ አስታወቀ። ማህበራዊ ፍርድ ቤቶች የህብረተሰቡን ወግና ባህል ጠብቀው የሚሰሩ በመሆናቸው የግጭት አፈታት ሴትን እንዲያጠናክሩም ይሰራል ተብሏል። ሰላማዊት ነጋ ቀደምት ኢትዮጵያውያን እንደ ማህበረሰብ ችግሮች ሲገጥማቸው በውይይትና በንግግር በባህላዊ መንገድ ችግሮችን የመፍታት ልምድን አዳብረዋል። ይህም ማህበረሰቡ ወጉን ባህሉን እንዲጠብቅ ማህበራዊ አንድነትን ለመፍጠር ያግዛል። ማህበረሰቡ ይዞት የቆየውን ልምድና ስርዓት ባህላዊ ስርዓቱን በጠበቀ መልኩ ለማስቀጠል በህግ በመደገፍ ባሉበት አካባቢ ፍትህ እንዲያገኙ የማህበራዊ ፍርድ ቤቶች ተቋቁመው እየተሰራበት ይገኛል። ማህበረሰቡ በአካባቢው በዛው ባለበት አካባቢ ፍትህ እንዲያገኝ ለማድረግ የተቋቋሙ ፍርድ ቤቶች ናቸው። ባህሉን ወጉን መሰረት አድርጎ ባለው በዚያ በሽምግልና ስርዓትም እንዲያልቅ ለማድረግ የተመሰረቱ ናቸው። 246/2009 ዓ.ም መሰረት ተቋቁመው ስልጣንና ተግባራቸው ተወስኖ በዚህ አግባብ ነው። የህግ መሰረታቸው ይህ ነው። ማህበራዊ ፍርድ ቤቶች ስልጣንና ኃላፊነታቸውን በህግ የተወሰነ ሲሆን በተሰጣቸው ስልጣንና ኃላፊነት መሰረት የፍትሐ ብሔርና የወንጀል ጉዳዮችን ይዳኛሉ። ይህ የአካባቢ ስልጣን ማለት እነሱ ባለበት አካባቢ የሚፈጸምን ወይም ያለ ንብረትን መሰረት ተደርጎ የሚያዩበት አግባብ ማለት ነው። ሌላው የስረ ነገር ስልጣን የሚባለው ነው። የስረ ነገር ስልጣን ማለት ጉዳዩን አስመልክቶ የጉዳዩን ምንነት ብቻ መሰረት ተደርጎ የሚሰጥ ነው። ይህ ደግሞ በፍትሐ ብሔር ጉዳይ በሚንቀሳቀሱ እስከ 15,000 ብር ግምታቸው የሆኑትን ያሉ በሚንቀሳቀስ ሀብትና ንብረት፣ በማይንቀሳቀስ ሀብትና ንብረት ደግሞ እስከ 25,000 ብር የሚደርስ ግምት ያላቸውን ያሉ ማለት ነው። የድህነት ማስረጃንም እንዲሰጡ ስልጣን ተሰጣቸዋል። በወንጀል ጉዳይ ደግሞ የደንብ መተላለፍ ወንጀሎች ውስጥ በአብዛኛው በማህበረሰቡ ውስጥ ሊፈጸሙ ወይ በቀበሌ ደረጃ ሊፈጸሙ ይችላሉ የሚለውን ህግ አውጪው የገመታቸውን 46 ድንጋጌዎች መርጦ በእነዚያ ጉዳዮች ላይ ውሳኔ የመርመረው ውሳኔ እንዲሰጡ ስልጣን ተሰጥቷቸዋል። ከሳሽ ክሱን በቃል ማቅረብ ይችላል፣ ምላሽም እንደዛው። ተከሳሽ ጥፋተኛ ሆኖ ከተገኘ ባህሉና ወጉን በጠበቀ መልኩ ቅጣት የሚያስተላልፉ ይሆናል። በተለይም ይቅር መባባል ላይ ትኩረት አድርገው ይሰራሉ። ፍትሐ ብሔሩን ጉዳይ በተመለከተ በጽሁፍም ወይም በቃል ማቅረብ ይችላሉ፣ ከሳሾች ማለት ነው። መልስ ሰጭም በተመሳሳይ በጽሁፍ ወይም በቃል ማቅረብ ይችላል። የማስቻያ ጊዜያቸውንም የሚወስኑት ዳኞቹ የማስቻያ ጊዜውን የሚወስኑት የአካባቢውን ባህል፣ ሃይማኖቱን፣ ወጉን መሰረት አድርገው እንዲወስኑ ነው እንጂ መደበኛ የወንጀለኛና የፍትሐ ብሔር ስነ ስርዓት ህጎችን እንዲከተሉ አይገደዱም። አስገዳጅ ሁኔታ ካልገጠማቸው በቃል ጥፋተኛ ሆኖ ከተገኘ ይቅርታ እንዲጠይቅ ሊያደርጉት ይችላሉ። ካሳ የሚያስፈልግ ከሆነ ደግሞ ወግና ባህሉ መሰረት አድርገው ካሳ እንዲከፍል ለተበደለው አካል ሊያደርጉ ይችላሉ። ወይም ደግሞ ከዚህ አለፍ ያለ ነገር ሲሆን ደግሞ እስከ 300 ብር በሚደርስ የገንዘብ መቀጮ ሊወስኑበት ይችላሉ ማለት ነው። የእስራት ቅጣት እንዲቀጡ አልተፈቀደላቸው። በማህበራዊ ፍርድ ቤቶች የተወሰኑ ውሳኔ ለከሳሽ አጥጋቢ ሆኖ ባይገኝ ለይግባኝ ሰሚ ቅሬታውን ያቀርባል። በዚህም ቅር ቢሰኝ ለወረዳ ፍርድ ቤቱ በሰበር የሚያቀርብ ይሆናል። ማህበራዊ ፍርድ ቤት ማለት ነው ጉዳዩን አይቶ ይወስናል። እንግዲህ ወጉን ባህሉን መሰረት አድርጎ በዚያ ቅር ያለው አካል ቢኖር እዛው ይግባኝ ሰሚ የማህበራዊ ፍርድ ቤት ዳኞች አሉ፣ ለእነሱ ያቀርባል። ከዛ በኋላ በእነሱ ቅሬታ ያለው ከሆነ ደግሞ ለወረዳ ፍርድ ቤቱ በሰበር ያቀርባል ማለት ነው። የሰበሩ የወረዳ ፍርድ ቤቱ በሰበር የሚሰጠው ውሳኔ የመጨረሻ ነው። የማህበራዊ ፍርድ ቤቶች ተጠሪነታቸው ለቀበሌው ምክር ቤት ይሆናል።